እንዴት ናችሁ የእንግሊዝኛ ቋንቋ እውቀታችሁ በአጭር ጊዜ ወደ ከፍተኛ ደረጃ እንዲደርስ የምትፈልጉ ከሆነ አሁን የምነግራችሁ ሁለት ሀሳቦች በደንብ አድምጡኝ በደንብ ደግሞ ተግባራዊ አድርጓቸው አንደኛ ራሳችሁን ለእንግሊዝኛ ቋንቋ ተጋላጭ አርጉ እንዴት ነው ለእንግሊዝኛ ቋንቋ ተጋላጭ የምናደርገው የእንግሊዝኛ ፊልሞች መከታተል የእንግሊዝኛ ሙዚቃዎች መስማት ዶክመንተሪዎች የኮሜዲ ስራዎች እነዚህ ዜናዎች አልጀዚራ የሚያቀርበው ዜና ቢቢሲ የሚያቀርበው ዜና እነዚህን መከታተል ጽሁፎች ደግሞ ማንበብ በእንግሊዝኛ የሚጻፉ መጣጥፎች በእንግሊዝኛ የሚጻፉ መጽሐፍት የሚተረጉሙ መጽሐፍትን እነዚህን በማንበብ እና በመከታተል ራሳችንን ለእንግሊዝኛ ማጋለጥ እንችላለን የሚገርማችሁ ነገር አለም ውስጥ ያሉ ምርጥ ምርጥ ስራዎች በእንግሊዝኛ ነው የሚሰሩት በእንግሊዝኛ የሚሰሩት ደግሞ ማለት ነው ለአንደኛው ያለም ሀገራት ዜጎች ተደራሽ እንዲሆኑ ተብለው ነው የሚሰሩት ይሄ ማለት ደግሞ እነዚህን መከታተል ፊልሞች ማየት ዶክመንታሪዎች ማየት ጽሁፎች ማንበብ በቋንቋ ብቻ ይረዳናል ሳይሆን የሰለጠነው አለም አስተሳሰብ እንድንይዝ ማለት ነው ወይም ወደዛ ደረጃ ወይም የሰለጠነው አለም ምን እያሰብ ነው ወደሚለው ደረጃ እንድንደርስ ይረዱናል ማለት ነው አንደኛው ይሄ ነው ሁለተኛ ነገር እንደገና የምናነበው የምንሰማው የምንከታተለው ነገር አውጥተን መናገር መቻል ይኖርብናል ከጓደኛ ጋር ወይም ከቤተሰብ ጋር እንግሊዝኛ የምትችለውን ያህል ኮሚኒኬት ማድረግ መቻል አለበ ይሄ ማለት ቋንቋውን እንድንሸመድደው ና እንድንለምደው እና ኮንፊደንስ እንዲኖረን ብቻ ሳይሆን ቅላጽያችንም እንዲስተካከል ያደርገዋል። ይሄ ማለት ምን መሰላችሁ ቋንቋ በተናገርን ቁጥር ወይም እንግሊኛ በተናገርን ቁጥር ይሄ ፊታችን ውስጥ ያሉ ጥንቶች ማለት ነው በቋንቋው እየተቀኑ ይመጣሉ እና ቅላጽያችንም ይስተካከላል ማለት ነው የዛሬ ምክሮቼ እነዚህ ናቸው አይሆን ተቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ ሲ